እግዚአብሔር ክብር ይገለጣል። ስጋ ለባሹም ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህንን ተናግሯልና ትንቢተ ኢሳይያስ ምዕራፍ 40 ቁጥር 5 ታላቅ የእግዚአብሔር እሳት የሚገለጥበት ኮንፍራንስ በግሎሪ ኦፍ ጋድ ቲቪ ሐምሌ 30 ማክሰኞና ነሐሴ 5 እሁድ ከማለዳው 2 ሰዓት ጀምሮ የእግዚአብሔር እሳት በኃይል ተገልጦ ብዙዎችን የሚፈውስበትና ነፃ የሚያወጣበት ታላቅ ኮንፍራንስ ተዘጋጅቷል። ስለሆነም እርሶም በእነዚህ ሁለት የእግዚአብሔር እሳት በሚገለጥባቸውና ታላላቅ ነፃ መውጣቶችና ፎሶች በሚሆንባቸው ቀናቶች ላይ ተገኝተው እንዲካፈሉ በጌታ ፍቅር እንጋብዞታለን። ያስታውሱ፣ ሐምሌ 30 ማክሰኞና ነሐሴ 5 እሁድ ከማለዳው 12 ሰዓት ጀምሮ የእግዚአብሔር እሳት ተገልጦ በሕይወቶ ላይ ለውጥ በሚሆንባቸው ቀናቶች እርሶም ይምጡ፣ ሌሎችንም ይጋብዙ። አድራሻ፣ ጎፋ ካምፕ ከካምፖ በር ፊት ለፊት በሚገኘው ሜዳ አጠገብ። ኢየሱስ ክርስቶስ የነፍስም የሥጋም ፈውስ ነው። ሰላም ለእናንተ ይሁን፣ የተወደዳችሁ የግሎሪ ኦፍ ጋድ ቲቪ ተመልካቾች። በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። የፊታችን ሐምሌ 30ና ነሐሴ 5 በአይነቱ ለየት ያለ የእግዚአብሔር እሳት የሚገለጥበት ኮንፍራንስ በኤልሻዳ ዓለም አቀፍ ቤተ ክርስቲያን ተዘጋጅቷል። እግዚአብሔር እንደተናገረኝ ባለፉት ቀናቶችና ጊዜያቶች ላይ የ40 ቀን ጾም ጸሎት ላይ ነኝ ነበር ነው። አሁን ሐምሌ 30 ላይ የዚህ የጾም ጸሎት ማብቂያ ነው የሚሆነው። በነዛ ቀናቶች ላይ የፊታችን ሐምሌ 30ና ነሐሴ 5 ላይ ለየት ያለ ፕሮግራም ተዘጋጅቷል። ይኸውም የእግዚአብሔር እሳት በሚል ርዕስ በቤተ ክርስቲያናችን የተዘጋጀ ፕሮግራም ነው። ስለዚህ በአራቱም አቅጣጫ ያላችሁ የግሎሪ ኦፍ ጋድ ቲቪ ተመልካቾች ወደዚህ ፕሮግራም በመምጣት እግዚአብሔር ከላያችሁ ላይ ቀንበርን እንደሚሰብር አምናችሁ በመምጣት የጌታን ጸጋ እንድትካፈሉ አበረታታችኋለሁ። በእነዚህ ቀናቶች ላይ የእግዚአብሔር እሳት በሚታይ መንገድ ተገልጦ ታላላቅ ታምራቶችን ያደርጋል። በየትኛውም አይነት ጥያቄ ውስጥ ሆኖ በዚህ ፕሮግራም ላይ መታችሁ ስትካፈሉ ወደሚቀጥለው ዓመት ጥያቄያችሁን ይዛችሁ ላትገቡ፣ በዛ ቦታ ላይ አራግፋችሁ ትሄዳላችሁ። በተለያየ አይነት ሃይማኖት ውስጥ ያላችሁ፣ በእስልምና በኦርቶዶክስ ሃይማኖት ውስጥ ያላችሁ ሰዎች በመምጣት ይህን ፕሮግራም እንድትካፈሉ አበረታታችኋለሁ። በተጨማሪም ደግሞ በዛ ቀን ስትመጡ በተለይ በቤታችሁ ያለውን በሽታ፣ በቤታችሁ ያለውን ችግር በወረቀት ላይ በመጻፍ በዛን ቀን ያላችሁን ችግር፣ ያላችሁን በሽታ፣ ያላችሁን ቀንበር ወረቀት ላይ በመጻፍ ይዛችሁ እንድትመጡ ላለው ያ ችግራችሁ፣ ያ በሽታችሁ የእግዚአብሔር እሳት አልፎ ያቃጥለዋል። እግዚአብሔር እንደተናገረኝ ወደሚቀጥለው ዓመት በሽታችሁን፣ ችግራችሁን፣ ጭንገፋን ይዛችሁ ላትገቡ። በእነዚህ ሁለት ቀናት ላይ እግዚአብሔር ታሪካዊ ቀን ያደርጋል። ስለዚህ በአራቱም አቅጣጫ ያላችሁ የግሎሪ ኦፍ ጋድ ቲቪ ተመልካቾች በዚህ ፕሮግራም ላይ እንዳትቀሩ አሳስባችኋለሁ። ሐምሌ 30ና ነሐሴ 5 የእግዚአብሔር እሳት ተገልጦ ከላያችሁ ላይ ቀንበርን ይሰብራል፣ ጨለማን ወደሚደነቅ ብርሃን ያመጣል። በኤልሻዳ ዓለም አቀፍ ቤተክርስቲያን አዲስ አበባ አጥቢያ ላይ በእነዚህ ቀናቶች ላይ እንገናኛለን። የእግዚአብሔር እሳት በኃይል ይገለጣል። ጠላቶቻችሁን እግዚአብሔር አምላክ ያዋርዳቸዋል። ተባርኩ።